ወራህመቱላሂ ወበረካቱ ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ሁሉ መልካም ነው? ሰላም ነኝ አልሐምዱሊላህ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ተጋብዛችኋል። እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮ ከተመቻችሁ ላይክ ሼር ማድረጋችሁን አትርሱ። ብዙ ጊዜ እንደ ሶሻል ሚዲያ ሳይሆን እንደ አካባቢ አብሮኝ እንዳደገ ሰው የምትረዳብኝ ባህሪ አለ። በቃ የሚልክ ፓፒ፣ አንቺ እኮ ግልጸኛ ስለሆንሽ ነው፣ አንቺ እኮ ማስመሰል ስለማትችይበት ነው፣ አንቺ እኮ ሰውን ሄደሽ በባህሬ ማማ ስለማትች ነው፣ ግልጸኛ ስለሆንሽ ነው፣ ፊት ለፊት ስለምትንጨራጨሪ ነው ትለኛለች። እና ከሶሻል ሚዲያ ከሚረዱ ሰዎች በዋናነት አየት ትረዳኛለች ብዬ ነው ማስበው። አብዛኛውን ጊዜ እኔ ባህሬ ያመንኩበትን ነገር ይፋ እናገራለሁ። ምንም እናንተ ባህሬ ይኖርባችሁ የመሰለኝን፣ ለምሳሌ አጭበርባሪ ከሆናችሁ አጭበርባሪ ናችሁ ብዬ ልናገር እችላለሁ። የሆነ ራስ ወዳድ ከሆናችሁ ደግሞ ራስ ወዳድ ናችሁ ብዬ ልናገራችሁ እችላለሁ። ከመሰለኝ መሰለኝ ነው፣ በውስጥ ከመወጫጭቅ ይልቅ የሆነ ጊዜ በሆነ ምክንያት ልነግራችሁ እችላለሁ። እና ብዙ ሰዎች ግልጽ ከሚነግሯቸው ይልቅ የሚቦጫጭቋቸውን ሰዎች ጓደኛ አድርገው ይዘው ይፋ የሚነግሯቸውን ሰዎች ደግሞ ጥላቻ ሊያድርባቸው ይችላል። አይቲ ደግሞ ይሄን ባህሪዬን የሆነ በቃ ልክ አብራኝ ያደገች ያክል ብዙ ሰዎች እኔ አብረውኝ የኖሩ ሰዎች ናቸው ያመነችበትን ነገር ለመናገር ወደኋላ አትልም። ውስጧ ምንም ስለሌለ ነው ከመናገር ተናግራ እንዲወጣላት ስለምትፈልግ ነው እንደዚህ ማማት የሚሉኝ በብዛት አብረውኝ ያደጉ እንጂ የሶሻል ሚዲያ ሰዎች አይደሉም። አዩቲ ግን ያንን ነገር ትረዳኛለች ከምነግራቸው በላይ ና ሰው በጣም አንዳንድ ጊዜ ገረማለሁ። ምንም እንኳ ስናገራ ከመከፋት ይልቅ ግልጸኛ ነሽ፣ ከውስጥ ከምታሜ በግልጽ ስለምትነግሪ ነው ብላ ስለምትረዳኝ እጅግ በጣም አመሰግናለሁኝ። ሶሻል ሚዲያ እና ፍቅሮች ከሰጠን አንዷ ጓደኛችን አዩቲ ነች ማለት ነው። በተለይ እሷን ነው እኔ በብዛት እንደውም እሷን ነው የምናገራት። ብዙ ጊዜ ሞኒ እንደሆነ ትታን ሄር ነበረ፣ እሷ ሞኒ ሆነ ቀደም ብላ ሞኒ ስትሆን እኛን እየተወችን ስለምንሄድ እኔ ደግሞ እናገራት ነበረ። ሞኒ ስትሆን ይተውሽን ትላልቆቹ ጋር መረጥ ጀመርሽ አንቺ ራስ ወደድ ምናምን ጋር እሷን ነበር የምናገራት። ኋላ የፈለገችበት ደረጃ ስትደርስ እንደገና ከኛ ጋር ተመልሳ እኛው ጋር መሆን ማውራት መጫወት ጀመረች ማለት ነው። እና ግን በበለጠ እንኳ እሷን ብናገራት እሷ ግን በእኔ ተከፍታ አታውቅም ማለት ነው። በእርግጥ አዩቲን የዋህና ብዬ የተረዳሁት በጣም በቅርብ ሰዓት ነው። የሆነ ጊዜ በሆነ አጋጣሚ የቅርብ ሰዎች ታውቃላችሁ ላያት ሄጄ እንደ አጋጣሚ ምን እንደሆነች ባልተረዳሁት መልኩ አልተገናኘንም ነበር። እና ለምን አልተገናኘንም ብዬ በጣም ተቀይም ያልነበር፣ እሷም የራሷ ምክንያት ነበራት። ያንን ያስረዳችኝ ከጊዜ በኋላ ነው። እና እንዴት እንደዛ ታደርጋለህ ብዬ ተቀይም ያኖረ። ከዛ ከውስጣችን አንዲት ጓደኛችን መቀያየም አያምርባችሁም ብላ ስታስታርቀን እሷም ምን እንዳጋጠማት ነገረች ማለት ነው። ከዛ ተነገረች በኋላ በቃ የሀዩን የዋህነት በጣም የተረዳሁት በፊት እኔና ሀዩ በጣም እናወራለን ሚስጥር፣ በቃ አንድ ጊዜ ተተደዋወን እስከ ጧት ድረስ ይነግራል፣ በጣም እናወራለን። ከዛ በኋላ ማውራታችንን አቁመን ያኔ ተኮራርፈን ነበር። እና ከዛ ልክ በታረን በትንሽ ጊዜያት እኔ ጋር ደውላ የቀራትን ማንነቷ ሚስጥሯ ማውራት ስትጀምር በጣም ነው የዋህነቷ የተገረምኩባት። ለምን ከታረቅን በኋላ የሆነ ብቻ ላይ አላህ ሰላምታ ብቻ የምናወራ የምንጫወት ምናምን አድርጌ ነበር ያሰብኩት እንጂ እንደ ድሮ ማንነቷ ትሆናለች ብዬ አላሰብኩም ነበረ። አንዳንድ ሰዎች ስትጣላላችሁ ስትታረቁ ይህ ይቅር ነው የሚቀርባችሁ፣ ከውስጣችሁ ይቅር ብለው ሳይሆን ለአላህ ሰላምታ እንዴት ነሽ እንዴት ነህ በሚለው ብቻ ይቀርባሉ ብዬ ስለማስብ፣ አዩቲ ግን ልክ እንድታረቅ የቀረውን በቃ ያስከፋትን ያስደሰታትን ማንነቷን ሁሉን ነገር ነበረ ለእኔ ማማከር የጀመረችው ስለሚሆነው ነገር ወደፊት ስለሚሆነው ነገር። ከዛ ወዲህ ነው አዩቲ ዋና ብዬ እንድረዳ ያደረገኝ። እና ይህን ሰዓት ያክል ችላ ተባብለን ተዘጋግተን ገና አሁን ታርቀን እኔም ደግሞ ወርጀባታለሁ ማለት ያጠፋችሁም ጥፋት ስለነበር እንደዛ ወርጀባትም። ሆኖም ግን እንደገና ልክ ድሮ እንደነበረ ማንነት ተመልሳ ከኔ ጋር እንትን ቀጠለች። እና ባህሬም በጣም ትረዳኛለች፣ እውነት ነው የምላችሁ ትረዳኛለች። በቃ ብናገራት ምንም አይመስላት ይሆናል አይደል? አንዳንድ ጊዜ የተሰማውን ዝም ብሎ ዘርግፎ እንደገና ሰላም የሚሆን ሰው ያንን ባህሬም በጣም ከሚረዱ ሰዎች በዋናነት አዩቲ ናት። እና በጣም ይገርመኛል፣ አብራኝ ያደገች ያክል ይሰማኛል። ምንም ነገር ቢናገራት ራሱ አይ
አይከፋትም ማለት ነውና ስለምትረዳኝ እውነት ስለመናገር ስለምትረዳኝ የምናገረው ነገር ሳላስከፋት በቃ ግልጽ ስለሆንሽ ነው ለምትለይ ነገር ምንም ሳትከፋብኝ ማንነቴን እንደው በቃ እንዲጠነክርበት ከመታደርብ አንዷ ሃይቲናስ እና ይሄን ባህሪዋን ወድላታለሁ የሰው ልጅ ተሳሳሽ ነው ሁላችንም የራሳችን የሆነ ማይመች ባህሪዎች ይኖሩና ሁላችንም የሰው ልጅ ፍጹም አይደለም ግን ከነዛ አንዱ ሃይቲኔን በመረዳቷ እንደገና በቃ ሳትቀየምብኝ አብረን እንዝ ደረጃ በፍቅሮችም ስለደረስን በጣም ደስ ብሎኛል በዛ ላይ ደግሞ ጀግንነቷን ሳላደንቃላልፈው በጣም ጀግና ናት አረቤት የምሰራበትን ቤት እንዴት እንደሆነ ተነግረኛለሽ ከምናወራው አንፃር በጣም ትልቅ ቤት እየሰራች በዛ ላይ ደግሞ ልጅ ሆና ተደፍሳት ይዝራሱ አስተሳሰቧ እንዴት ትልቅ ሰው ነው ገንዘብ ለመያዝ ያላ ሴፍ ለማድረግ ያላ ጉጉት ለመለወጥ ያላ ጉጉት በዩቲዩብ ብቻ አይደለም አብዛኛው ሰው ሃዩቲን ጀግና ነሽ እንደዝነሽ የሚላት በዩቲዩብ በተደጋጋሚ ቪዲዮ ስለምሰራ ቻናሏን ስላሳደገች ሊሆን ይችላል ግን እሱ ብቻ አይደለም ሃይቲ በግል ህይወቷ ራሱ በጣም ጠንካራ ናት በቃ እንደ አንዳንድ ጊዜ ወጣት ስትሆኑ ሳውዲ አረቢያ ላይ ተደርሳት ይዙ ስትቀሩ በቃ ሰርታችሁ ኢጃዛ መውረድ መጨፈር የሚያምራችሁ ብዙ ሰዎች አሉ ከዛ ፋሽን መቀያየር ሱቅ መሄድ የተለያየ ነገር መግዛት ያምራችኋል ሃይቲ በስንት ጊዜው አንድ ጊዜ ኢጃዛ የምትወርድና ከዛ ማልፎ ደግሞ እዛው ስራዋ ቦታ ጠንክራ ሰርታ ስራ እየበዛባት እንኳን በጥሩ ዋጋ ሰርታ በጥሩ ሁኔታ ህይወቷን ለማሻሻል የምትጥርጅ ነች እና በሶሻል ሚዲያ ብቻ አይደለም ጀግንነቷ በግልም ብዙ ሰዎች የማያደርጉትን ነገር የምታደርግልሽ ነች ያ ደግሞ ምንድነው ገንዘብን ሴፍ ተማድረግ ጠንክሮ ከመስራት ፋሽንን ተከትሎ ገንዘብን ካለማባከን የተነሳ ነው የምትለወጣውና በግልም ህይወቷ ጀግና ነች ጀግንነቷን በማንኛውም ጊዜ ሆኜ ሃይቲ እኮ ጀግና ነች ከማለት አልፌ አላውቅም በሶሻል ሚዲያ በግል ባለው ህይወቷም ከማውቀው አንፃር ማለት ነውና እና በፍቅሮች ግሩፕ ብዙ ላይፍ አሳልፈናል አንድ ላይ ስትሆኑ እንግዲህ ግሩፕ የሚከፈተው ሞኔታይዜሽን ለመሆን ሰዓት ለመሙላት ለተለያየ ነገር ነው ከዛ በኋላ የሰው ልጅ አላማውን ካሳካ በቃ ይካለ ከዛ ከግሩፕ ይበተናል ማለት ነው እኛ ግን እስካሁን ድረስ አንበተን አለን ዛሬ ማለት ነው ወደፊትም አብረን እንኖራለን ብዬ ተስፋ አደርጋለሁና እንግዲህ ስለ ግሩፑ ሳስብ የሆነ ቤተሰብነት ይሰማኛል በግሩፕ ውስጥ ሳንገጫጭ ቀርተን አይደለም የማያስማሙ ሐሳቦች ሊኖሩ ይችላሉ ግን በዛ ውስጥ ምንድነው አለመለያየት አለ አንዳንድ ጊዜ ከቤተሰቦቻችሁ ጋር ስትኖሩ ከአያቶቻችሁ ጋር ከአክስቶቻችሁ ጋር ልትጣሉ ልትኮራረፉ ላትስማሙ ትችላላችሁ ግን ቤተሰብ ስለሆናችሁ መለያየት አትችሉ መበታተን አትችሉ ምክንያቱም ስጋ ናችሁ ይሄ የፍቅሮች ግሩፕ እኔ ቤተሰብነትን ያስታውሰኛል ብንጋጭም ብንናጭም ብንኳረፍም ብንጣላም ብንታረቅም አብረን እዛው እንትን እየተገጫጨን መልሰን የምንታረቅበት አብረን የምንኖርበት አብረን የምንቀጥልበት ቤተሰብነትን ያስታውሰኛል እና አንዳንድ ጊዜ ስጋ ጋር ነው እንደዛ ዘመድ ጋር ነው ቤተሰብ ጋር ነው ተጣልታችሁ ተለያይታችሁ የማትቀሩት እንጂ ግሩፕ ላይ አንድ ሰው ካልተስማማ በቃ ወጣለሁ ብሎ እስከ መጨረሻው መለያየት የሚችል ነበር እኛ የፍቅሮች ግሩፕ ደግሞ እንደዛ አይደለም ወይም ደግሞ ለዩቱብ ነው የተገናኛችሁትና ዩቱብ ስታቆሙ የሚበተኑ ሰዎች በዛው የሚጠፉ ሰዎች አሉ ለምሳሌ ከውስጣችን ሀዊቲዩብ ነበረችበትና ዩቱብ አቁማለች ግን ዩቱብ አቁምኩ ብላ ከፍቅሮች ርቃ ወይም ተለያየት አታውቅም ሁሌም አብረን እንደ ቤተሰብ ስለምንተያይ ብቻ ማለት ነውና በዛ ውስጥ ይሄን ነገር አያለሁና እግርና እግርም አንድ ላይ ስትኖሩ እግርና እግርም ይጋጫል እንኳን አንድ ግሩፕ ውስጥ ሆናችሁ በነገራችን ላይ ኖርማሊ ሶሻል ሚዲያ የምታቋቸው ጓደኞቻችሁ ጋር በላይቭ በአይዲያ በተለያየ ነገር ትጣሉ ትችላላችሁ እንኳን አንድ ግሩፕ ውስጥ አለመጣላት ሳይሆን አብሮ መዝለቅ ነው እናም የብዙዎቻችሁ ጥያቄ እንዴት በአሁኑ ሰዓት ለምን ትሄዳለህ ለምን ጦርነቱ እስኪረጋጋ አትጠብቅም ብላችኋል እንዴት ልትሄድ አነሳሳት የሚል ጥያቄ አለና ያው አንዳንድ ጊዜ ልባችን ለመሄድ ካሰበ የእውነት ደስ አይልም ስራው ራሱ ስሩ አይደለም ይዘጋናል እና ሌላው ደግሞ እንድትሄድ የገፋፋት እንግዲህ ባሉካ ነው ኢትዮጵያ ባልማግባት ደስ ይላል በቃ ከስደት ያላቃቸዋል እና
እንግዲህ ታዩቲ ባታገባ ኖሮ እኔ ነበርኩ መቀርማት እርግጠኛ ነኝ እኔ ቀድሜ ነበር መገባው እኔ አገባሁ ያለች ቀን ሲጀመር በቃ አይ ነይ ነይ ብሎ ይወስድሻል ብዬ ተስፋ ቆርጫለሁና ያው ኢትዮጵያ ስታገቡ እንግዲህ ያው ወንዶች ደግሞ ብዙ ማይታገሱም ነው ቶሎ ናፍቀሽኛል ለምንድነው ማመጨው እስከ መቼ ነው የምጠብቅሽ ምናምን ሪው ይላሉ አንድ ጊዜ እንግዲህ የአረብያ መጅልስ ያስገባሉ አንድ ጊዜ አልጋውን ያስገባሉ በቃ እንትን አይሉም እሺ አይሉም እና ብዙ ጊዜ ደግሞ እንድትሄድ የሚያነሳሳት እርግጠኛ ላይ ባሉካ ነው ማለት ነው እና እናንተም ያላገባችሁ ኢትዮጵያ ብታገቡ ከስደት ለመላቀቅ ዋናው መፍትሄ ነው ብዬ ነው የማስበው እና ይህን ይመስላል እና ውድ ጓደኛዬ እወድሻለሁ አከብርሻለሁኝ በሀገራችንም እንሻላ አንቺም ደህና ሆነሽ ከቤተሰቦችሽ ጋር ያገናኘሽ በሀገራችን እንደምንገናኝም አልጠራጠርም እና መልካም ጉዞ በሰላም ለሀገርሽ አብቃሽ በሰላም ከቤተሰቦችሽ ጋር የምትገናኝ ያድርግሽ የምትወልጂ የምትከብጂ ያድርግሽ እና ለቀጣው ህይወትሽ መልካም ህይወትን እመኝልሻለሁ እና እስኪ አሁን ደግሞ ምግቡን እንመገብ ማለት ነው ብትኖሪና ባጎርስሽ ደስ ይለኛል ያው ነገሮች አይሰካኩም እኔም ያለሁት ኢጃዛ መውረዳችን ምሰው ቤት ነኝ እሷም ደግሞ ያው እዚህም ደግሞ ባለፈው እንኳን ልምጣ ብላኝ ነበር አሁን ባይሳካላትም ግን ያለሁበትም አረብ ቤት ስለሆነ ብዙም ላይ ያስደስታች ይችላል እዚህ አረብ ቤት መታ ብትመለስም በማለት ብዙም እኔም ትኩረት ሰጥቼ ነይ አላልኳትም እና በሰፊው ግን በሀገራችን ላይ አላህ ደህና ያድርገን እኔም በሰላም ያስገባኝ እንገናኛለን ብዬ ተስፋ አደርጋለሁ ማለት ነው እና እንግዲህ በዙ በኦንላይን አንድ ጊዜ ላጎሰሻ ተያለሽ እና አያ እወዳቸዋለሁ አከብራቸዋለሁ እንደዛ አይነት የምትረዱ ጓደኞችም ስላለኝ እድለኛ ነኝ በነገራችሁ ላይ በሀገራችን በስተጀርባ ባህሬን ተረድታችሁ በምናገራችሁ ነገር ሳትቀየሙ በነገራችን ላይ አሁን ላይ ቀንሻለሁኝ እንደዚህ ሁሉንም ያመንኩበትን ነገር መናገር ሁሉ ቀንሻለሁ በፊት ግን ከነ ሀያት ጋር በምኖርበት ሰዓት ከአመት በፊት ነው ቢያንስ ከአመት በፊት አሁን እስካሁን ወደ ሁለተኛ አመታችን ይገባል እና የዛን ሰዓት ላይ ነበረ ምንም ነገር ይሰማኝ ካልተናገርኩኝ ይረብሸኛል እንቅልፍ ይነሳኛል ከዛ ደግሞ እንደዚህ ስራ ስሰራ ራሱ በቃ ያችን ነገር ከጭንቅላቴ ካላወጣው ስራዬን ትቼ ወዲህ የምልበት ጊዜ ነበረኝ እና ባህሪዬ ነበር የግልም ባህሪዬ አሁን ግን የተናገርኩት ሁሉ ሰዎችን እንደማስከፋ ከመረዳት የተነሳ ቀንሳለሁ ምንም ነገር ባህር የሆነ የተሰማኝ ነገር ቢኖር እንኳን ሁሉ ነገር ተሰምቶኛል ብዬ ሁሉንም አልናገርም ግን በዛን ሰዓት ያሉ ጓደኞቼ ግን በዛን ሰዓት ካሉ ጓደኞቼ አንዷ ሀዩቲ ነች የተሰማኝ ሁሉ እንደዚህ ነሽ ብዬ የምናገራት ማለት ነው እና አሁን ላይ እንደ ድሮ አይደለም ያም ሆኖ ደግሞ ገጸኛ ነሽ ጀግና ነሽ እያለች የምታበረታታኝ ሀዩቲ ነች በደንብ የተረዳችኝ ማለት ነው ምንም ብላት ምንም አይመስላትም በአንዳንድ ጊዜ ከብድ ነው የምትወጥረኝ ተንጨርጭራ ዝም ትላለች ነው የምትለኝ ማለት ነው እና ያንን ባህሪዬን ስለምትረዳልኝ በጣም እጅግ አመሰግናለሁ ሄሎች እኔ እንጃ ባህሪያችሁን ተረድተው አብራችሁ የሚኖር ሰው በነገራችን ላይ ማግኘት ራሱ መታደል ነው አንዳንድ ሰዎች ይወዷቸዋል ግን የሆነ ነገር ስትናገሯቸው ባህሪያቸውን ይህን ጥፋት አለባችሁ ስትሏቸው የሚርቋቸው ሰዎች አሉ ማለት ነው እና ይህም መታደል ነው እና እወድሻለሁ አከብርሻለሁ መልካም ጉዞ እላለሁኝ እኔ መስላል አላዛባችሁ እንግዲህ እኔም ልብላ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ